ሰላም ጤና ይስጥልኝ። ይህ ቴክኖሎጂ ኢትዮጵያ ነው። ይህ ቻናል ለቴክኖሎጂ ታስቦ ተብሎ የተሰራ ቻናል ነው። በዚህ ቻናል ውስጥ የተለያዩ አይነት የቴክኖሎጂ መረጃዎችን ያገኛሉ። ለምሳሌ ልክ እንደ ዩቲዩብ እንዴት አድርገን ሴትአፕ ማድረግ እንችላለን፣ የተለያዩ የዩቲዩብ ላይ ያሉት ማለት ነው ችግሮችን መፍታት እንችላለን፣ ታምብል እንዴት መስራት፣ ኢንትሮ አውትሮ እንዴት አድርገን መስራት እንችላለን የሚለውን ነገር እናያለን። የአድስ አካውንት እንዴት መሙላት እንችላለን፣ ገንዘብ የሚሰራ አካውንት እንዴት መክፈት እንችላለን እና ስልክ ሶፍትዌር ማለት ሶሻል ሚዲያ እንዴት መጠቀም እንችላለን፣ ፕሌይ ስቶር እንዴት አድርገን መጠቀም እንችላለን፣ የፕሌይ ስቶር አፖች እንዴት አድርገን መጫን እንችላለን የሚለውን ነገር አሳያችኋለሁ። አሪፍ አፖችን ለቅላችኋለሁ። የተለያዩ ማለት ነው አፖችን በደንብ አድርገን እንመለከታለን። የተለያዩ እንዴት በጣም አሪፍ የሚባሉ አፖችን አመላክታችኋለሁ። ለዩቲዩብ ለምን የሚጠቅማችሁ ዋነኛው ደግሞ ዲሽ ነው። ዲሽ እንዴት አድርገን መግጠም እንደምንችል የተለያዩ ዲሾች አሉ። ከናይል ሳት ጀምሮ እስከ አሞስ ያሉ ቻናል ዲሾችን በቀላሉ እንዴት እንደመግጠም እንችል እንደውን ቻናሎቹ እንዴት መጫን እንደምንችል በቅርቡ ሀገራችን የገባው ካናል ፕላስ ኢትዮጵያ እንዴት አድርገን መግጠም እንደምንችል ሪሲቨሩ በእጃችን ሲገባ እንዴት አድርገን ኮንፊግሬት እንዴት አድርገን እንደምንጭነው አሳያችኋለሁ። ኖርማል ሪሲቨሮች እንዴት አድርገን መጫን እንደምንችል ቻናሎች እንዴት የተቆለፉ ቻናል ልክ እንደ ኦኤስኤን አሞስ ላይ ያሉትን በዋይፋይ እና በሰርቨር በመጠቀም ዲኤስቲቪም የተመሳሰሉትን አይነት የዲኤስቲቪ አሰራሮች ሙሉን የዲኤስቲቪ አሰራር መቀየር ከፈለግን አሳያችኋለሁ። በተለይ ኢትዮ ሳት ላይ ያሉት ቻናሎች እንዴት መስራት እንችላለን። ዋነኛው ደግሞ አይፒቲቪ ነው። አይፒቲቪ በስልካችን እንዴት ኳስ ማየት እንችላለን ቢለውን ነገር በደንብ አሳያችኋለሁ። አሪፍ አይፒቲቪዎች ከማስታወቂያ ያሉት ሲለቀቁም እኔ ሰርች ለቅላችኋለሁ። ዋነኛው ደግሞ ዋይፋይ ነው። ዋይፋይ እንዴት አድርገን ኮንፊግሬት ማድረግ እንችላለን። ሀገራችን ላይ በጣም እየተስፋፋ ያለው ዋይፋይ ነው። ዋይፋይ እንዴት አድርገን መጠቀም እንችላለን የሚለውን ነገርም አሳያችኋለሁ እና ይህን ቻናል ከአሁኑ ሰብስክራይብ ማድረግ ጀምሩ። ዋይፋይ በደንብ አድርጌ ያሳያችኋለሁ። ኮንፊግሬት ፓስወርድ እንዴት መቀየር እንችላለን፣ ብሎክ እንዴት ማድረግ እንችላለን፣ ዋይፋያችን እንዴት ሃክ እንዳይደረግ ማድረግ እንችላለን፣ ዋይፋያችን እንዴት መጠቀም እንችላለን፣ የሰው ዋይፋይ እንዴት አድርገን መጠቀም እንችላለን፣ እንዴት አድርገን የአድሚኒስትር መሆን እንችላለን የሚለውን ባለቤት ኃላፊነት እንዴት መጠቀም እንደምንችል አሳያችኋለሁ። ያው ሰብስክራይብ ማድረግ ጀምሩ። ከዚሁ ሰብስክራይብ አድርጉ፣ ምክንያቱም ሰብስክራይብ ይጠቅመናል ማለት ነው።